ሰላም ያገሬ ልጆች እንደምን አላችሁ? እንግዲህ እንደተለመደው ዛሬ በተለይ አንድ ቪዲዮ ብቅ ብያለሁ። ሰሞኑን ካዩዋቸው እና እንግዲህ ብዙዎቻችን ያው በተለይ ወንዶች ኢትዮጵያን ኳስ በጣም እንወዳለን እና ኳስ እንደምታውቁት ደግሞ በአውሮፓዎች አሰር በተለያዩ ሀገሮች የተለያዩ አድናቂዎች ተማሪዎች አሏቸው እና እንግዲህ አንድ ተጫዋች የቶትናም ስፐር ተጫዋች ዳንኤል የሚባል ካገባ በኋላ እንደምታውቁት የተለያዩ ሰዎች ያገቡ ስሜታቸውን ለመግለጽ የተለያየ ነገር ይጠቀማሉ። በመደነስ ስሜት ላይ ምልክቶችን ማሳየት እና እንግዲህ ይህ ወንድም ለማሳየት የሞከረው የሰይጣን ምልክት 666 ያለበትን ምልክት ነው። እንግዲህ ብዙዎቹ ይህ ምልክት የሰይጣን ነው ሲባል ብዙ ጊዜ የሚሉት የሰይጣን ምልክት ሳይሆን ያው ኦኬ ነው በመባል ነው። እና ግን ይህ ወንድም የጠቀመው ምልክት ያው 666ን የሚያመለክት ምልክት ነው እና መጠቀሙ ብቻ ሳይሆን ደግሞ እሱም አድናቂዎቹ የተለያዩ ሰዎች እንደ ቻሌንጅ አድርጎታል እና እሱ ያደረገውን እንዲያደርጉ ማለት ነው እና ዜና አቅራቢዎቹ እንኳን ሳይቀሩ በቃ እሱ ያደረገውን ኮፒ ለማድረግ እና እንደውም እንደከበዳቸው ነው የሚናገሩት። እና ይህ ምልክት ደግሞ በተለይ ሆሊውድ ላይ የተለያዩ ታዋቂ ሰዎች ዝነኛ ሰዎች የሚያሳዩት ምልክት ነው እና አላማውም ደግሞ ያው እንግዲህ እነሱን የሚያደነቁ ሰዎች ያው እንዲያረጉት ነው። ግን ያው ከበስተጀርባው ደግሞ የራሱ የሆነ ድብቅ የሆነ ትርጉም አለውና ግን እነዚህ ሰዎች እኛ የምናደንቃቸው የምንወዳቸው ከሆነ ደግሞ የሚያረጉትን ነገር ያው ከማድረግ ወደሆነ አይደለም እና እንደዚህ አይነት ነገሮች ደግሞ ያው መንፈሳዊ ግንዛቤ የሌላቸው ብዙ ልጆች ይኖራሉ። በተለይ ኳስ ተጫዋቾችን ያው እንደምታውቁት የኳስ ፍቅር ያለው ሰው በጣም ያደንቃቸዋል፣ ይወዳቸዋል። እና እነሱ የሚያደርጉትም ደግሞ ለማድረግ ብዙ ሰው ይጥራል እና እንደዚህ አይነት ነገር ሲያደረጉ ደግሞ ያው ብዙ ሰው ኮፒ ያደርጋል እና እንግዲህ የተለያዩ ፊልም የሚሰሩ ሰዎችም ይህንን ዘፋኞች በጣም ታዋቂ የሆኑ ሰዎች ይህንን ምልክት ያው ሲያደርጉ መመልከት በጣም የተለመደ ነገር ነው እና አሁን ደግሞ ይህ ወንድማችን ኳስ ተጫዋች እንግዲህ አርጎ ብቻ ሳይሆን ሌሎችም እንዲያደርጉ እያበረታታ ነው እና እንግዲህ ምናልባት ብዙ ሰዎች ሊያውቁ ይችላሉ እና እንግዲህ ያው እንደ ማንቂያ ነው እና ያው ብዙ ነገሮችን አይ ቲንክ መመርመር በጣም አስፈላጊ ነው እና እንደዚህ አይነት ነገሮች ያው መርምረን እውነታው መረዳት ግድ ይለናል እና በተለይ እኛ ኢትዮጵያውያን በጣም ኳስ አድናቂዎች ነን እና ብዙ ልጆች ደግሞ ያው ሳያውቁ ያው እንደ ቀልድ ያው እሱ ያደረገው ማድረግ ያው የማይቀር ነው እና መንቃት ያለብን አባታችን ምግርማ ያው ንቁ ብሎናል እና ሌላው ደግሞ ያው እንደምን አባታችን ምግርማ ሁሌም እንደነገሩን በመስማትና በማየትን ያው እንግዲህ ሰይጣን የተለያየ እድሎችን ያገኛል እና በምናየው ነገርም ያው ግዴታ ሳንወደው ግዳችን ያው መጠንቀቅ አለብን እና እንደዚህ አይነት ነገሮች ስና ያው እንግዲህ መጠንቀቅ እንደሚገባ ነው እና ይሄ የተለመደ ነው። በተለይ ብዙ ፊልም የሚሰሩ ሰዎች፣ ሙዚቃ የሚሰሩ ሰዎች በቃ በጣም ታዋቂ የሆኑት ፎቶቸውን ጎግል አድርጋችሁ ብትመለከቱ የሚያሳዩት ምልክት ነው እና ግን ቢጠየቁ የሚሉት ኦኬ ኦኬ ነው እንጂ ኦኬ ነው የሚሉት። ግን ያው ከሰይጣኑ ጋር ከተፈራረሙ የተለያዩ ምልክቶች ማሳየት ግድ ይላቸዋል። በሙዚቃ ስራቸው ላይ ወይም በሚሰራው ፊልም ላይ ለሰይጣን እንደ ግብር ነገር ነው እና ይህንን ካረጉ ደግሞ የበለጠ ውጤታማ ሰክሰስ የሚሆን እድላቸው በጣም የሚሰፋ ነው የሚሆነው እና ላይም ደግሞ ብዙ ነገር የተቆጣጠሩ ሰዎች የፈለጉትን ነገር ይፈጽሙላቸዋል። ምክንያቱም እነዚህ ታዋቂ ሰዎች አርጉ የተባሉትን ነገር እያደረጉት ከሆነ ድረስ ያው እንግዲህ ይከበራሉ ማለት ነው እና አንዱም ዋናው ነገር ይሄ ነው። አባል ከሆኑ በኋላ እንደዚህ አይነት ምልክቶችን ማሳየት አለባቸው። እንደምታውቁት የተለያዩ ዘፋኞች እነ ቢዮንሴ፣ ሪሃና በጣም ታዋቂ የሆኑ ዘፋኞች ሲጀምሩ ብዙ እውቅና ያልነበራቸው ከዛ በኋላ ግን ወደዚህ ህይወት እስከገቡ በኋላ እውቅናቸው እንግዲህ ከዓለም እስከ ዓለም የሚያውቃቸው ሰው ከወጣት እስከ ህፃን እስከ ትልቅ ሰው የሚያውቃቸው ሰው የለም ብሎ ለመናገር ይከብዳል። እና ከውጤታማነታቸው በስተጀርባ ደግሞ አንዱ ይሄ ነው። ከሰይጣን ጋር አብረው ስለሚሰሩ በሙዚቃ ስራቸው ላይ ወይም በፊልም ስራቸው ላይ ለሰይጣኑ እንዲያስተላልፍ የሚፈልገው መልስ ስለሚያስተላልፉ ውጤታማ ከመሆን ምንም እንቅፋት የሚሆንባቸው ነገር አይኖርም። በተዘዋወር ደግሞ ስንመለከት አንዳንድ ነው ችሎታ ያላቸው ዘፋኞች ወይ ፊልም ሰሪዎች ትንሽ ከሄዱ በኋላ በዚህ ነገር ባለመሰማታቸው ይህን ነገር ለማድረግ ፈቃደኛ ባለመሆናቸው በሙዚቃው ዓለም ያላቸው ውጤታማነት ወይም በፊልሙ ደረጃ ከዛ በኋላ
እንቢ በማዛቸው ብቻ በቃ ፊልም የመስራት እድላቸው የጠበበ ይሆናል። እንዲሁም ሙዚቃም ደግሞ ውጤታማ የመሆናቸው እድል በጣም የጠበበ ነው። እድሎችን እንዳያገኙ በር ይዘጋባቸዋል። ምክንያቱም ይህን ነገር ለማድረግ ፈቃደኛ ስላልሆኑ ማለት ነው። እና ብቻ ያው ዋናው ቁም ነገሩ ያው የምናያቸው ነገሮች ያው ግዴታ በጥንቅቅ እንዳለብን መረጃ ለመስጠት ነው። በሌላ ቪዲዮ እስከንገናኝ ድረስ በስብሐት በእግዚአብሔር።